السلام عليكم انديت ما السلام ناتشو ودي اسمي يوتيوب شانل بيت سبوج زاري يسرى بجاج جلاتشو كربيالو اكمل لاتشو اديشن لمكزات عند عمت بيتشا يسرى واستني اللو امسام مستشي شدست اربارات امسام مستشي اربارات يا امسام مستشي بينو كتاكزا عند عمت والتني هي بجاج اسبال تري سرى تري بجاج نوي هي بجاج عند عمت ملكتو تسوستنا سياتشو اللي يازوزور ይህን መግዛት ከፈለጋችሁ በስልክ ቁጥር 0935435400 ላይ ደውላችሁ መግዛት ትችላላችሁ ማለት ነው። ከኔ ጋር ተስማምታችሁ ዋጋውን ይህን ባጃጅ ይላችሁ ይቀርብኩት አዲስ ባጃጅ መግዛት አቀምላላችሁ ወይም የሰራ ባጃጅ መግዛት ለምትፈልጉ ሞተሩ ይህን ይመስላል ማለት ነው። እንደምትመለከቱ ገና ጥሬ ነው፣ ምንም ነገር ያልተፈታታ ነው። የሚገርም ባጃጅ ነው። ይህ ባጃጅ አድራሻው ወሎ ኬሚሴ ነው። ወሎ ኬሚሴ ነው የሚገኘው። ይህንን ባጃጅ መግዛት ለፈለጋችሁ በሚገርም ሁኔታ ጥሩ አጋጣሚ ነው ማለት ነው። ቦዲው ንጹህ ነው፣ ያልተጋጨ ያልተፋፋቀ ነው ማለት ነው። የሚገርም ባጃጅ ነው። ራሱ በጣም ወድጄዋለሁ። ሌሎችንም አዳዲስ ባጃጆችን መግዛት ከፈለጋችሁ እኔ ጋር በመደወል መግዛት ትችላላችሁ ማለት ነው። አሁን ያለበት ዋጋ አዲስ ባጃጅ 325000 ብር ነው። አሪ ኢቦላ ባጃጅ፣ ይህም አሪ ኢቦላ ባጃጅ የሚባለው ነው። እንግዲህ ለእናንተ ነድቼ ምናምን አሳያችኋለሁ። ውስጡም ይህን ይመስላል። እንግዲህ አሁን እያሰነሰውት ነው። ሲህ ባጃጅ ሞተር ድምፁ ምን ይመስላል የሚለው ለእናንተ እያዘዘርኩ እየነዳሁ አሳያችኋለሁ። ተከታተሉ ማለት ነው አብራችሁ። እንደምትመለከቱት እንግዲህ ባጃጁ በሚገርም ሁኔታ ይህን ይመስላል ማለት ነው። አቋሙ፣ ሸራው፣ ምናምን ሁሉ ነገሩ ሲነዱት ምቾት ያለው ባጃጅ ነው። አሪ ኢቦላ ባጃጅ ተብሎ የሚጠራ ይህን ባጃጅ እንግዲህ መግዛት ከፈለጋችሁ በስልክ ቁጥር 0935435400 ላይ ሳይሸጥ ደውላችሁ ፈጥናችሁ መግዛት ትችላላችሁ ማለት ነው። ዋጋው 300 ሺህ ብር ነው ማለት ነው። 300 ሺህ ብር ነው ማለት ነው። ከአዲሱ ጋር የ25 ሺህ ብር ልዩነት አለው ማለት ነው። ይህ ባጃጅ ከተገዛ አንድ አመቱ ነው። ብዙም ያልሰራ ባጃጅ ነው። እንግዲህ ይህን ባጃጅ ከወደዳችሁት፣ ቪዲዮንም ከወደዳችሁ ላይክ ሼር ማድረጋችሁ እንዳትነሱ። ለቻናል ያድስ ኮናችሁ ሰብስክራይብ በማድረግ ቤተሰቡን ተቀላቀሉ እላችኋለሁ። ስለነበረን ቆይታ በጣም አርጌ ነው ማመሰግነው። በጣም ወዳችኋለሁ። በቀጣይ ማሳያችሁ ደግሞ አዳዲስ ባጃጆች ነው። አዳዲስ ባጃጆች ምን ይመስላሉ የሚለውን ወደ እናንተ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ተከታተላችሁ የፈለጋችሁትን ባጃጅ አማርጣችሁ መግዛት ትችላላችሁ ማለት ነው።